እንኳን አደረሳችሁ። ዛሬ 2015 የሚገባበት ቀን ነው። እንደ ከዚህ ቀደሙ ቪዲዮዎች እንዴት ቪዲዮን ንቀረጽ እንዴት ቪዲዮችን ኤዲት እናደርግ ይያልኩ በባል ቀን አልጨቀጭቃችሁ። ምክንያቱም አመት ባለው ዛሬ አዲስ አመት እንደመሆኑ መጠን መልካም ምኞት ልገልጽላችሁ ነው የመጣሁት። አዲስ አመት የሰላም የጤና የስኬት እንዲሁም አስበንና አቅደን ያልተሳኩልን ህልሞቻችን ሁሉ የሚሳኩበት ይሁንልን። በባላችን ትልቅ ሰው ሲመረቅ አሜን ይባላል። ዋው! አሜን። በዚህ ቻናል አጋዥ እንዲሁም ማስተማሪ ሆናሉ ያልኳቸውን የተለያዩ ርዕስ ላይ የሚያተኩሩ ቪዲዮዎችን ወደናንተ ለሰባት ወር ያህል አድርሻለሁ። ቪዲዮዎቹ እንደተማራችሁበት እንዲሁም ሙቀት እንዳገኛችሁባቸው ምንም ጥርጥር የለኝም። ይሄ ቻናል ማደግ መበረታታት በደንብ ከፍ ብሎ መምጣት አለበት ብላችሁ ካሰባችሁ ሰብስክራይብ ማድረጋችሁ እንዳትረሱ። አይከፈልበትም፣ በነፃ ነው። በቀጣይ በጣም ብዙ አዳዲስ ሐሳቦችን የያዙ አሪፍ አሪፍ ቪዲዮዎችን ይዤላችሁ ቀርባለሁ። ለምሳሌ በግራፊክ ዲዛይን የተለያዩ ቴክኒኮች ውስጥ ፖስተር፣ ብሮሸር፣ ሮል አፕ፣ ፍላየር፣ ቢዝነስ ካርድ የመሳሰሉትን እንዴት ቤታችን ውስጥ ሆነን ዲዛይን ማድረግ እንዴት እንደምንችል አብረን እናያለን። እንዲሁም ሃው ቱ ቪዲዮዎችን ወይንም አንዳንድ ነገሮችን ቤታችን ውስጥ እንዴት በቀላሉ እንዴት መስራት እንችላለን የሚሉ አሪፍ አሪፍ ቪዲዮዎችን ይዤላችሁ ቀርባለሁ። በመጨረሻም ስልካችን ላይ ቢኖሩ ላይፋችንን ቀለል የሚያደርጉ የተለያዩ የስልክ አፕሊኬሽኖችን እጠቁማቸዋለሁኝ። ከእናንተ የሚጠበቀው ነገር ላይክ፣ ሰብስክራይብ እንዲሁም የደውል ምልክቷን አንድ ጊዜ መጫን ብቻ ነው። እስካሁን ይህን ቻናል ሰብስክራይብ አላረጋችሁም? እስካሁን ይህን ቻናል ያልተቀላቀላችሁ ሰዎች ካላችሁ እዚች ጋር በስተቀኝ በኩል ያለችዋን የኔ ፎቶ ያለችባት ቦታ ላይ ሄዳችሁ አንድ ጊዜ ክሊክ በማድረግ ዘላቂ ቤተሰብ መሆን እንችላለን። ሀሳብ አስተያየት፣ እንዲሁም እንዲሰሩላቸው የምትፈልጓቸው ቪዲዮዎች ካሉ ኮሜንት ቦክስ ላይ አስቀምጡልኝ። በዓሉን በምታከብሩበት ጊዜ ራሳችሁን እየጠበቃችሁ ይሁን። ስቴይ ሴፍ። ፒስ።